እግዚአብሔር ለሰው ልጆች የሚያስበውን ነገር ወይም ደግሞ ስለኛ ስለያንዳንዳችን የሚያስበውን ሐሳብ ስናውቅ መንፈሳዊ ለውጥ ያለው ወይም መንፈሳዊ እድገት ምንለው እዛ ውስጥ ነው ያንን ነገር ደግሞ የሚገልጥልን የእግዚአብሔር ቃል ነው የእግዚአብሔር ቃል ኡነት ነው ኡነት ይለውጠናል ኡነት ያንጸናል ኡነት ወደ ተፈጠርንበት ወደ ትክክለኛው ዓላማ ይመልሰናል ስለዚህ ብዙ ነገር ለማወቅ መጀመሪያ ቅድሚያ ወይም ፕራዮሪቲ መስጠት ያለብን ኡነትን ለማወቅ ነው ለዚህ ነው ኢየሱስ እንደዚህ አለ አብረው ላሉት ለደቀ መዛሙርቱ በእሱ ላመኑት በጣም ብዙ ህዝብ አለ አን ነገር ነገራቸው አሁን ማወቅ ያለባችሁ ኡነትን ነው አለ ብዙ የሃይማኖት መሪዎች አሉ እየተከተሉት ነው ግን ከዚህ ሁሉ ነገር ማወቅ ያለባችሁ ኡነትን ነው ለምንድነው ኡነትን ማወቅ ያለባችሁ በትምርቴ ጸንታችሁ ብትኖሩ ኡነትን ታውቃላችሁ ስለዚህ ኡነትን ለማወቅ በትምርቱ ጸንቶ መኖር አለበት አንድ ቀን አይደለም ሁለት ቀን አይደለም ደጋግመው በዛ ኡነት ውስጥ እንዲኖሩ ስለፈለገ በትምርቴ ጸንታችሁ ብትኖሩ በዛ ትምርት ውስጥ ኡነትን ታውቃላችሁ ኡነት በራሱ ነፃ ያወጣል ግን እናንተ ጋር ሲደርስ ኡነትን ማወቃችሁ ኡነት ስላለ ብቻ እንለወጥ ኡነትን የኛ ስናደርገው የራሳችን ስናደርገው ያ ኡነት ነፃነትን ወይም ደግሞ የተፈጠርንበትን ትክክለኛ ዓላማ ኡነትን እንድንኖር ያደርገናል ዛሬም የተሰበሰብነው እዚህ በመካከላችን እርስ በራስ በጣም ስለተነፋፈቅን ብቻ ሳይሆን እግዚአብሔር የሚነግረንን ኡነት በማወቅ በዛ ኡነት እንድንኖር በዛ ኡነት ደግሞ ስንኖር ነፃነታችን ይበዛል ስለዚህ ነፃነታችን ያለው ኡነት ውስጥ ነው አንደኛው ኡነት አጠገባችሁ ያለው ሰው በጣም የተወደደ ነው አንድ ሰው አጠገባችሁ ላለ ሰው በጣም ደስ የሚል ፈገግታ ለምን መሰላችሁ አጠገባችሁ ያለ ሰው በጣም የከበረ ኢየሱስ የሞተለት በጣም ልዩ ሰው አጠገባችሁ ያለ ሰው የሚገባው ፍቅር ብቻ ነው ጥላቻ አይገባውም መኮሳተር አይገባውም ስድብ ምናምን በጣም በሱ እንዳትናደዱ ፍቅር አይበሳጭም ስለዚህ ፍቅር ይገባል ብላችሁ አንድ የከበረ ሰላምታ አቅርቡልኝ ሰው የሚገባው ፍቅር ብቻ ነው ለሰው የሚገባው ፍቅር ብቻ ነው ኦኬ እንግዲህ ሁሉ ጊዜ ሮብሮብ ብዙ ፕራክቲካል ነገሮችን የምናይበት ስፍራ ነው ይሄ አሁን ደግሞ በቤተ ክርስቲያናችን አዋጅ መሰረት የመጨመር አመታችን እስቲ የመጨመር አመት በሉ በመጨመር ደስ ይለናል አሜን በሁሉ ነገር እንጨምራለን በጤንነት እንጨምራለን በሰላም እንጨምራለን በእግዚአብሔር ባህሪ እንጨምራለን በገንዘብ እንጨምራለን በአገልግሎት እንጨምራለን በቁጥር እንጨምራለን እንጨምራለን በግል ህይወታችሁ ትጨምራላችሁ ባለፈው እንደተነጋገርነው ልጅ መውለድ የምትፈልጉ በልጅ ትጨምራላችሁ አሜን ማግባት የምትፈልጉ ትጨምራላችሁ በምንጨምርበት በዛ በልባችን ባለው ውስጥ እንድንጨምር ዘንድ እግዚአብሔር ፈቅዶልናል ስለዚህ ባለፈው ሳምንት سنነጋገር የነበረው ነገር ምንድነው እንድንጨምር የሰው መጨመር ወይም ደግሞ መብዛት የሰው በጎ ፍቃድ ሳይሆን መብዛትን የጀመረው ራሱ እግዚአብሔር ነው እንደዚህ አለ እግዚአብሔር ብዙ ተባዙ ምድርን ሙሏት ግዟትም አስተዳድሯትም ጠብቋቸው ሲል ባረካቸው መጀመሪያ ሰው ከመብዛቱ በፊት ማሰብና ማወቅ ያለበት መባረኩን ነው ሁሉ ነገር የሚወጣው ከበረከት ውስጥ ነው ወይም ደግሞ እግዚአብሔር ከሰጠን አቅም እግዚአብሔር ከሰጠን ችሎታ ከእግዚአብሔር ባህሪ ውስጥ መብዛት ይወጣል ስለዚህ በደንብ ፎከስ አድርጎ እግዚአብሔርም የነገረን ከዘፍጥረት ጀምሮ ባለፈው ሳምንት አይተናል በደንብ የነገረን ነገር ስለመብዛታችን ሳይሆን ስለመባረካችን ነው እግዚአብሔር ለሰው ልጆች ያለው ዓላማ በረከት ይባላል ከአዳም ጀምሮ እግዚአብሔር ሰውን ሲያገኝ የሚቀድመው ወይም ከእግዚአብሔር አንደበት የሚወጣው ሲል ባረካቸው ነው ከዛ ሰው በኃጢአት ምክንያት ከወደቀ በኋላ የእግዚአብሔር ሐሳቡን ስለማይቀይር እግዚአብሔር ሁሉ ጊዜ ለሰው ልጆች ያለው ዓላማ በኃጢአትም በውድቀትም
በመውጣት በመውራድ በመውረድም ወይም ደግሞ በሰው ነገር የተወሰነ አይደለም እግዚአብሔር ሐሳቡ አንኮንዲሽናል የእያንዳንዱ እግዚአብሔር ነገር ሰው ቢወድቅም የእግዚአብሔር ሐሳብ አልተቀየረም ወይም ደግሞ እግዚአብሔር ሐሳቡን አልቀየረም በወደቀው ሰው መሐከል አንድ ሰው አገኘ እግዚአብሔርን የሚፈልግ ያ ሰውዬ ኖህ ይባላል ኖህንም ካገኘው በኋላ እግዚአብሔር ለኖህ የነገረው ነገር አንድ ነው አሁንም ብዙ ሲል ባረካቸው ትንሽ ቆይቶ ደግሞ ሲሄድ ሌላ ሰው ሲፈለግ አብርሃም ራሱን አዘጋጀ እግዚአብሔር እየፈለገ ያለው እግዚአብሔርን ድምጽ ሰምቶ የሚታዘዝ ሰው ነበር ስለዚህ ማንንም የሚታዘዝ በሌለበት እግዚአብሔርን የሚያውቅ ሰው በሌለበት መካከል እግዚአብሔር ሲመጣ አብርሃምን አገኘ እንዳልኳችሁ እግዚአብሔር በዘመናት መካከል ራሱን ለሰው ልጆች ሰውሮ አያውቅም ሰው ነው ከእግዚአብሔር የሸሸው እንጂ እግዚአብሔር ከሰው ልጆች ሸሽቶ አያውቅም ስለዚህ እግዚአብሔርን ኃጢአት ምናምን አልያዘውም ሰው ግን በኃጢአት ምክንያት ወደ እግዚአብሔር መቅረብ አልቻለም ስለዚህ አብርሃምንም ሲያገኘው እንደዚህ አለው አንድ ነገር ጠራውና እፈልጋለሁ አለው ለምን ሲል ባርካለሁ ለምን እግዚአብሔር ሐሳቡን አይቀይርም ይስሐቅ ጋር ሄደን ያዕቆብ ጋር ሄደን ከዛ በኋላ ኢየሱስ ጋር መጣን ኢየሱስም መጨረሻ ላይ የተናገረው ንግግር እየባረካቸውም ሳለ ከነሱ ተለየ ይላል ስለዚህ እግዚአብሔር ለሰው ልጆች ያለው ዓላማ በረከት ስኔ ተባረኩ ነኝ በል የኔና እናንተ ደግሞ በረከት ለየት የሚያደርገው በሰማያዊ ስፍራ በመንፈሳዊ በረከት የባረከን እግዚአብሔር የመጨረሻውን በረከት ባርኮ ለቆናል አሁን ከዚህ በረከት ውስጥ ግን በረከትን የምንመነዝረው እኔና እናንተ ነን ለዚህ ነው እግዚአብሔር ኢየሱስ ክርስቶስን ከሰጠን በኋላ ኢየሱስ እንደዚህ አለ እኔ የመጣሁት ህይወት እንዲሆንላችሁ ይህ ህይወት የሚበዛ ነው አለ ህይወትን ይዘን መቀመጥ እንችላለን ጌታ ይበቃኛል ከዳንኩ በቃ ማለት እንችላለን ለምን ከዳንኩ በቃ በሚለው መገለጥ ድነን በመንፈሳዊ በረከታችንን ሳንተረጉመው ልንኖር እንችላለን ተባርከናል ህይወት በስቶልናል ህይወት በውስጣችን አለ የእግዚአብሔር አቅም በእኛ ውስጥ አለ ኑሮ ግን ሌላ ነገር እግዚአብሔር ከባረከን በኋላ በባረከን በረከት ግን መመላለስ የኔና የናንተ እድል ፈንታ ነው ለዚህ ነው እኔ ህይወት ከሆንኩላችሁ በኋላ የምታበዙት ግን እናንተ ናችሁ አሁን የማብዣው ማሽን እግዚአብሔር ሰጥቶናል ፖቴንሻላችንን ማወቅ አለብን ወይም የተባረክንበትን መንፈሳዊ በረከት ካወቅን ከዚህ ሁሉ ነገር ይወጣል ባለፈው እንደተነጋገርነው ወይም ደግሞ ፓስተር ሮን ከዚህ በፊት ምሳሌ ሲሰጥ በነበረው ይህ መብራት ለመምጣት ብዙ ነገር ፈጅቶበታል ሶርሱ እዚህ ጋር አይደለም የጀመረው የሆነ ቆቃ ወይም የሆነ የሚባል ትልቅ ግድብ ላይ ነው ከዛ ውሃው ተቀርቶ በምን መልኩ እንደሆነ አናውቅም በሆነ ቴክኖሎጂ እዚህ ጋር ደረሰ እዚህ ጋር ከደረሰ በኋላ ግን መብራቱን ወይም ደግሞ ይህንን ፓወር መተርጎም የኔና እናንተ ፋንታ ነው ከፈለግን ለፋብሪካ እናበራለን ካስፈለግን ደግሞ አምፖል ካለን ጌታ ይመስገን ይበቃል እንላለን አይደል ግን ይሄ አምፖል ብቻ አይደለም የሚያበራው ይሄንንም ድምጽ እንደዚህ ይሰጠናል ከፈለገ ፋብሪካም ያደርጋል ማንቀሳቀሰው ነገር የለም አሁንም እግዚአብሔር የባረከን በረከት ማንቀሳቀሰው ነገር የለም እግዚአብሔር የባረከን በረከት ጤንነትም ይሆናል ብልጽግናም ይሆናል ደስታም ይሆናል ክብርም ይሆናል ኃይልም ይሆናል ያው ኃይል የሌለው ሰው እንዳይቸገራል ለምን የእግዚአብሔር በረከት ኃይል አለ ምንም ሀዘንተኛ መስለ እንዳትታይ ለምን በረከቱ ደስታን መውለድ ይችላል ያ በረከት ሲተረጎም ህይወት ሆኖ በእኔና በእናንተ ውስጥ መጣ ከዛ ይህንን ህይወት ግን ለማብዛት መጽሐፍ ቅዱሳችንን ባለፈው ሳምንት ያቆምኩበት ኤፌሶን ምዕራፍ 1 ከቁጥር 8 ጀምሮ እሱን በማንበብ እጀምራለሁ ኤፌሶን ምዕራፍ 1 ኤፌሶን ምዕራፍ 1 ቁጥር 8 እንደዚህ ይላል ጸጋውን ወይም አቅሙን ችሎታውን በረከቱን ጸጋውን በጥበብና በማስተዋል ሁሉ አበዛል አሁን ጥበብ የተቀበልነውን ጸጋ የምንተረጉበት አቅም ማለት ነው እናንተ ተባርከናል እግዚአብሔር በነገር ሁሉ የባረከን ከዚህ በላይ በረከት የሌለን የመጨረሻውን የጥጉን በረከት ከተባረከን በኋላ ነገሮች ወደ ጋዱ ዓለም የሚመጣው በረከታችን የሚተረጎመው ወይም
ጸጋውን በጥበብና በማስተዋል ሁሉ አበዛል። ጥበብ ነገሮችን ወይም ደግሞ እንዴት ማድረግ እንዳለብን የሚያሳየን ብርሃን ተዚላቹዋል አይደለ? ኤፌሶን ላይ ባለፈው ፓስተር ስለመብዛት ሲያስተምረን ከዚህ ጥቅስ ተጀምሮ ነው ኤፌሶን ምዕራፍ 5 ላይ ጥበብ እንደሌላቸው ሰዎች እንዳትመላለሱ ሞኞች አትሁኑ። ሞኝ ማለት ጥበብ የሌለው ማለት ነው። ጥበብን ደግሞ ዲፋይን ሲያደርገው በጣም ደስ የሚለው የእግዚአብሔር ፈቃድ ምን እንደሆነ እወቁ፣ ሞኞች አትሁኑ። ስለዚህ የመጨረሻው የጥበብ ጥጉ እግዚአብሔር ለኛ የሚያስበውን ነገር ወይም የእግዚአብሔርን ፈቃድ ማወቅ ማለት ነው። እግዚአብሔር ሁላችሁ የፍቅር አባት ስለሆነ አንድ ቀንም ስለራሱ አስቦ ያቀ ለምን ፍቅር ስለራሱ ያስብ? ፍቅር ለሌላው የሚጠቅመውን ስለሚያስብ እግዚአብሔርን አግኝታችሁ አንድ ቀን ምን ታስባለ ብትሉት ስለናንተንም ማስበዋል። ስለኔ ምን ታስባለ ብላችሁ ደግሞ ብትጠይቁት ፍጹም ደስ የሚያሰኝ መልካም ይሆነ ፍጻሜው ደግሞ ያማረ ነው አለ። ፕሬዝ ጋድ። ስለዚህ ይህንን የእግዚአብሔርን ፍቃድ ስናውቅ ጥበበኛ እንሆናለን። ጥበብን እግዚአብሔር ማስተዋሉን አበዛልን ወይም ደግሞ ፈቃዱን የምናውቅበትን አክሰስ ሰጠን። እኔና እናንተ ቀድም አብርሽ ያጸለየ ተናገረ ነበር፣ አንድ ሰው ዳግም ካልተወለደ ከመንፈስ ቅዱስ ምንም ነገር መስማት አይችልም። ከመንፈስ ቅዱስ ጋር ከእግዚአብሔር ጋር ህብረት ማድረግ አይችልም። እኔና እናንተ ደግሞ የእግዚአብሔርን ፈቃድ ምን እንደሆነ እናውቅ ዘንድ የጥበብ ሁሉ ምንጭ የሆነውን መንፈስ ቅዱስን ተቀበል። የጥበብ ምንጭ ማለት ጥበብ እንዳትረሱ የእግዚአብሔር ፈቃድ ምን እንደሆነ ማወቅ ነው። እግዚአብሔር ስለ ፕላኔቶች ስለ እንትን ምን ያስባል የሚለው ፍልስፍና አይደለም። እግዚአብሔር ስለ ሰው ልጆች ምን ያስባል፣ በሌላ አማርኛ አባቴ ለኔ ምን ያስባል የሚለውን ስናውቅ እሱ ደግሞ ምን እንደሚያስብ የሚያውቅ መንፈስ ቅዱስ ብቻ ነው። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 2 ላይ በሰው ውስጥ ካለው ሰውየው በስተቀር የሰውየውን ሐሳብ ማንንም አያውቅም ማለት። በእግዚአብሔር ልብ ውስጥ ያለውን ከእግዚአብሔር በስተቀር መንፈስ በስተቀር ማንንም አያውቅም። አሁን እኔ ማስበውን ካልነገርኳችሁ ማንንም አያውቅም። እናንተ ውስጥም ያለውን ማንንም አያውቅም። ልክ እንደዚሁ እግዚአብሔር ልብ ውስጥ ያለውን እኔም አላውቅም ሁላችንም አናውቅም። ነገር ግን አለ ከእግዚአብሔር የሆነውን እንዲያው እናውቅ ዘንድ ቻራባስሩምታ የተቀበልነው አለ የእግዚአብሔርን ጥልቅ ነገር የሚመረምረውን መንፈስ ቅዱስን ተቀበልናል። አሁን ራሳችንን በዚህ ሌቭል ካላስቀመጥነው እንደ ሰው ብቻ ከሆንን ተሸውደናል። ምክንያቱም ሰው የሚያውቀው የሰውን ነገር ብቻ ነው። ተዚላቸዋል ኢየሱስና ጴጥሮስ እና ኢየሱስ የመጣው የአባቱን ፍቃድ ሊፈጽም ነው። የአባት ፍቃድ ደግሞ ምንድነው? ስለኛ ሁሉ አልፎ መሰጠት ነው። የመጣው የሰው ልጆችን ለማዳን ነው። ስሙም አማኑኤል ነው። ህዝቡን ከኃጢአታቸው ምን ያረጋል? ያድናቸዋል ተብሎ የአባቱን ፍቃድ ሊፈጽም መጣና ጴጥሮስ በሰው ባሪፍ ቋንቋ አይሁንብዋል አረን ለምንድነው የሚያስበው? በሰው ሌቭል ብቻ ነው መሞት ለማንኛውም። አሁን ሞት ምናምንስን አይሁን ነው። ምን ግን ኢየሱስ ምን አለ? አንተ የምታውቀው አለ የሰውን እንጂ የእግዚአብሔርን አታውቅም። የእግዚአብሔርን ባለማወቋን ፈርድበትም። ለምን? መንፈስ ቅዱስን ስላልተቀበለ። እንደዛ ሲፈራ የነበረው ሰውዬ ሐዋርያት ሥራ ምዕራፍ 3 ላይ ታችኋል አረን ከዛ በኋላ ከፈለገ ይገረፍለታል። ልክ እንደ ኢየሱስ መቀጥቀጥ ጀመረ፣ መወገር ጀመረ። ለምን? የእግዚአብሔር ፈቃድ ምን እንደሆነ አወቀ። ልክ እንደዚሁ አሁንም እኔና እናንተ በሰው ሌቭል እየኖርን ካለ የምናውቀው የዕለት ጉርሼን ብቻ ነው። ለምን? ሰው ከዚህ ያለፈ ነገር ሊያስብ አይችልም። ነገር ግን መንፈስ ቅዱስን ስንቀበል በዚህ ሰዓት እግዚአብሔር ምን እንደሚያስብ ማወቅ እንችላለን። እንዳትረሱ እግዚአብሔር ምን ያስባል ስለ ሀገር፣ ስለ ፖለቲካ፣ ስለ ምናምን ተውትና ስለ እኔ ምን ያስባል? ለዚህ ነው እግዚአብሔርም ሲናገር እንደዚህ አለ፣ ስለ እናንተ የማስባትን ዲቴሉን ያውቃሉ። በዛ ሰዓት በእርግጥ ብሉይ ኪዳን ስለሆነ ቢነግራቸውም አይገባቸውም። ለዚህ ነው እኔ ያውቃሉ ያለው። አሁን ግን እኔ ያውቃሉ አይደለም፣ የእግዚአብሔር ፍቃድ ምን እንደሆነ ፈትናችሁ እወቁ እንጂ አለ።
እንደዛ ዘመን የተደበቀ ነገር አይደለም አሁን የተገለጠ ነው እንዴት ተገለጠ መስላችሁ መንፈስ ቅዱስ በልባችሁ ንስላል አሁንም 2014ን ስናየው ከመንፈስ ቅዱስ ሰማነና እንደ ቤተክርስቲያን አንድ ነገር አውጭ እንበዛለን እግዚአብሔር ለእያንዳንዳችን መብዛትን አስቧል praise god አሁን ሁሉን ነገር እግዚአብሔር ጋር ካስቀመጥ ነው አይሆንም ከእግዚአብሔር ተቀብለን ወደኛ ማምጣት አለብን እንዳልኳችሁ መንፈሳዊ ነገር ሁሉ ጊዜ እግዚአብሔር በሚሰራበት እግዚአብሔር በሚያደርግበት ነገሮችን ማድረግ ነገሮችን ማሰብ ነገሮችን ማየት ነው አንድ የእግዚአብሔርን አሰራር ዛሬ ላሳያችሁ ፈልጋለሁ መጽሐፍ ቅዱሳችሁን ትንቢተ ኢሳይያስ ምዕራፍ 46 ትንቢተ ኢሳይያስ ምዕራፍ 46 ቁጥር 10 ላይ ላሳያችሁ ከቁጥር 9 ጀምሮ ብናየው ቁጥር 9 እንደዚህ ይላል የጥንቱ የቀደመውን ነገር አስታውሱ እኔ አምላክ ነኝ ከኔ በቀር ሌላ የለም እኔ አምላክ ነኝ እንደኔ ያለ የለም የመጨረሻውን ከመጀመሪያው ገና የሚመጣውን ከጥንቱ ተናግሬአለሁ ዓላማዬ የጸና ነው ደስ የሚያሰኝን ሁሉ አደርጋለሁ የመጨረሻውን ከመጀመሪያው ዛሬ እቺን መልእክት ያዙልኝ እግዚአብሔር በምንም ነገር ሰርፕራይዝ ሆኖ አያውቅም ሰርፕራይዙ የኛ ነው ለምን ሰርፕራይዝ ያደረገን ነገር እኮ የማናውቀው ነገር የተደበቀ ነገር ነው አይደል እግዚአብሔር ግን ዛሬ ጋር ቆሞ የመጨረሻውን ያውቃል ለኛ ነው ሰርፕራይዙ እንጂ ለእግዚአብሔር ሰርፕራይዝ አይደለም ለዚህ ነው አዳም እንኳን በኃጢአት ሲወድቅ የመጨረሻው ሞት በሰው ልጆች ዓለም ሲገባ እግዚአብሔር ሰርፕራይዝ ያልሆነ ለምን ኢየሱስ ክርስቶስ የመሰዋዕት በግ ሆኖ ዓለም ከመፈጠሩ ወይም አዳም ከመውደቁ በፊት የተረጋገጠ ነገር የመጨረሻውን አይቶታል እንኳን ሌላ አሁን ልክ እግዚአብሔር አቅም በእኔና በእናንተ ውስጥ ሁሉ ነገር ላይ የሆነ ቦታ ላይ እየደረስን ሰርፕራይዝ እንድንሆን ሳይሆን የተረጋገጠ ህይወት እንድንኖር እግዚአብሔር ዓላማ ነው አንድ ቀን ምን ደርስበትን ሳይሆን ዛሬ ቆመን 2014 ጳጉሜ ምናምን መدرس አለብን ለዛ ነው ይሄንን ደግሞ እንድናውቅ እግዚአብሔር በትንቢት መንፈስ የመጨመርና የመብዛት ሲል እዚህ ጋር ቁጭ ብለን 2014 ላይ ፍርሃት ሞት ድንጋጤ ካየን ትክክል አይደለም ለምን ዛሬ ቆመን ስንበዛ ራሱ ሰርፕራይዝ አይሆን ለምን አውቀናል የእግዚአብሔር አሰራር ዛሬ ቆሞ መጨረሻው ነው የወደፊቱን ያወቀው ጥንት ላይ ሆኖ ነው እኔና እናንተ የእግዚአብሔር መልክ ስላለን በድንገት የምንኖረው ኑሮ ሳይሆን በአላማ የምንኖረው ኑሮ እግዚአብሔር ሰጥቶናል ስለዚህ ስለ ኑሯችን ተጠያቂው እኔና እናንተ ስለ ህይወታችን እግዚአብሔር ተጠየቀ ለምን ህይወትን ማዳን የሚችል አንድ ሰው አልነበረም ህይወታችንን በገዛ ደሙ ዋጀና ህይወት የሚባለውን ነገር ከሰጠን በኋላ ህይወትን ግን ለመኖር አንቺና አንተ እኔ አስፈልጋለሁ ህይወትን ለመኖር ለኑሯችን የኔ ኑሮ ካለ እኔ ምንም ነው የኔና እናንተ ኑሮ ያለ እናንተ ምንም ነው ህይወታችን ያለ እግዚአብሔር ምንም ነው ለምን ህይወትን ማዳን ስለማንችል እሱ ህይወታችን ሆነ ህይወት መሆን ስለማንችል ግን ይወላችሁ ህይወት ላይ ምንም ጥያቄ የለብንም ቀድምም አብርሽም ሲያጸልይ ነበር በቃ ረክተናል የመጨረሻውን ርካታ አይደል ከዚህ ውጪ ምንም እግዚአብሔርን በጠይቁት የሚሰጣችሁ ወይም የሚሰጠን ነገር ምንም የለም ህይወትን አስመልክቶ ህይወትን ከሰጠን በኋላ ግን ህይወትን የማጣፈጥ ኃላፊነት የኔና የናንተ ለዚህ ነው ኢየሱስ ክርስቶስ እናንተ የዓለም ብርሃን ናችሁ አለ ብርሃኑ ፖቴንሻሉ
ከፍ ብሎ ያበራላል ግን ከመቅረዝ በታች ወይም ከፖቴንሻሉ በታች ቢሆንል መብራቱ የመብራቱ ጉዳይ አይደለም የማብራቱ ጉዳይ ነው ጫውናቹ አለ ጫውነታቹ በምንም ነገር አይለወጥ ማለት ግን ጫው አልጫ ቢሆን ሱትርጉም ምን አልጫ ምን እንደሆነ አላውቅም ግን ጫው ለተፈጠረበት ዓላማ የማይኖር ከሆነ ቴስት የማይሆን ከሆነ ቴስትለስ ጫው እኮ ጫው ነው ቴስት አለው ግን ምን ይጠቅመዋል አለ ዛሬም እኔና እናንተ የተሰጠን ህይወት በቃ የሚገርም ህይወት ነው ግን ካልኖር ነው ሰማይ ሄደን እንድንኖር አይደለም ሰማይ ሌላ ህይወት የለም አሁን የተሰጠን የሚበዛ ህይወት ነው ስለዚህ ዛሬ ኃላፊነትን እንውሰድ ዛሬ ጨምራለሁ የመጨረሻውን አየ እግዚአብሔር መቼ መሰላችሁ ከጥንት ጀምሮ ስለሚሆነው ነገር ያውቃል እኔና እናንተም ስለሚሆነው ነገር እንድናውቅ ኃላፊነትን ወስደን ደሞ ሌላ ነገር እኮ አይደለም እኔ የመጣሁት ህይወት እንዲሆንላችሁ ይሄን ህይወት ኢንጆይ እንድታደርጉት ኢንጆይ ማድረግ ወይም ይሄንን ህይወት በጣም መኖር የኔና የናንተ ፋንታ እግዚአብሔር ከጥንቱ ወደፊት የሚሆነው ነገር ካወቀ ዛሬ ላይ ቆሞ መጨረሻውን የነገሩን ካወቀ እኔና እናንተ በመንፈስ ቅዱስ ብርሃን ዛሬ ላይ ቆመን ነጋችንን እንወሰናለን ለዚህ ነው መጽሐፍ ቅዱስ ሲናገር ህይወትን መልካሙን ቀን ማየት የሚፈልግ ሰው ማን ነው አለ የማይፈልግ ሰው የለም እኮ ግን ማን ነው ከዛስ የሚጠበቅብ ነገር አለ አንደበትን ከክፉ ሽንገላ ከመናገር ከልክል ለምን መልካምን ማየት የሚወድ ሰው መልካም ነገር የተቀመጠው ደጅ ሳይሆን ልብ ላይ ነው አለ መልካሙ ቀን የሚባል የሆነ ቀን የለም መልካም ቀን ያለው ልባችን ላይ ነው ይሄንን መተርጎም የሚፈልግ ሰው አንደበቱን ከክፉ እግዚአብሔር ይከልክልለት አይደለም አንደበቱን ያዘው አደራ አይደለም አንደበቱን ይከልክል ምላሱንም ሽንገላ ከመናገር ያቁም ሰላምን ይሻ ይከተላት ስለዚህ መንገድ አለ ፕሪንሲፕል አለ ዛሬ እኔና እናንተ እዚህ ላይ ቆመን ባለፈው አልሻ እንደተናገረው 10ም አመት 20 አመቱንም 40 አመቱንም ቁጭ ብለን ማየት አለብን ልክ እንደዛ ሲሆን ምንም ሰርፕራይዝ የለም ጌታ ሰርፕራይዝ አደረገን እንዳንል ዛሬ ነው ሰርፕራይዝ መሆን ያለብን ለምን ሰርፕራይዙ ያለው በእግዚአብሔር ሐሳብ ውስጥ ነው ነገሩም ያልቀው እዛ ጋር ነው ለዚህ ነው መጽሐፍ ቅዱሳችንን ልክ እንደዚህ አይነት አባት እንዳለን ካወቀን ሮሜ ምዕራፍ 4 የአብርሃምን ነገር ላሳያችሁ ሮሜ ምዕራፍ 4 ከቁጥር 17 ጀምሮ ነገ ላይ ስንበዛ በብዙ ነገር ሰው ነው ሰርፕራይዝ መሆን ያለበት ለምን ስለኛ ምንም ስለማያውቁ እኔና እናንተ ግን ስለኛ አባታችን ያለውን ሐሳብ ስለምናውቅ ሮሜ ምዕራፍ 4 ቁጥር 17 ጀምሮ ይህም የብዙ ህዝብ አባት አድርጌሃለሁ ተብሎ እንደተጻፈው ነው የስንት ህዝብ አባት እንደዚህ አይነት ሰው የትኛውን ሰው መሰላችሁ ምንም ልጅ የሌለውን እኮ ከዛ ደግሞ ያለውን ሲቹዌሽን ያስቀምጣል እንዳልኳችሁ አሁን እግዚአብሔር አብርሃም የብዙ ህዝብ አባት ነው ከዛ በአብርሃም በኩል ስለ ክርስቶስ የተናገረው በክርስቶስ በኩል እኛ ሁሉ እግዚአብሔር አየና መጨረሻውን ለአብርሃም ይነግረዋል አብርሃም ግን ከዚህ ነገር ጋር አግሪ የማድረግ ወይም በዚህ ቃል የመኖር ኃላፊነት የአብርሃም ነው እግዚአብሔር የሚናገረው የመጨረሻውን ነገር አይቶ ነው ሲነግረው እንደዚህ አለው ለአብርሃም የመጨረሻውን ሲነግረው እንደዚህ ተብሎ እንደተጻፈው ነው እርሱም ይህም የብዙ ህዝብ አባት አድርጌያለሁ ተብሎ እንደተጻፈ ነው አደርጋለሁ እኮ አይደለም የተባለ አድርጌያለሁ ነው ያለው ምንም ልጅ የሌለውን አድርጌያለሁ አለ እንደዚህ ነው ማየት ያለብን ከዛ በጣም ደስ የሚለው ተብሎ እንደተጻፈ ነው እርሱም ለሙታን ህይወትን የሚሰጥ ያልነበረውን እንደነበረ በሚያደርግ ባመነበት አምላክ ፊት አባታችን ነው ለሙታን ህይወትን ያኛው ትርጉም እንደዚህ ይላል እርሱም ለሙታን ህይወትን የሚሰጥ የሌለውንም ደግሞ እንዳለ አድርጎ በሚጠራ ባመነበት አምላኩ ፊት
የሁላችን አባት ተባለ። አብርሃም አንድ ነገር ኮረጀ ከእግዚአብሔር። የሌለውን አለ ይላል እግዚአብሔር። የሌለም የሚባል ነገር የለም በርግጥ። ግን ለፊዚካል ነገር የለም የሚባለው ነገር አለ።